ራውነት እንዳቸው ጥሩ አንድ ሁለት ጥያቄዎች ልጨምር ሰዓታችንም ያለቀ ስለሆነ ምናልባት በተደጋጋሚ የሚነሳ ጉዳይ ስለሆነ ነው የዚህ የኢንዶመንት ልማት ጉዳይ አራቱ በኢሃዲክ የሚመሩ ክልሎች የኢንዶመንት ኩባንያዎችን አደራጅተው ልማት ይሰራሉ ከነዚህ ኩባንያዎች ጋር በተያያዘ ግን በርካታ ትችቶች ይነሳሉ ግን እነዚህ ድርጅቶች አራቱ ክልሎች ላይ ብቻ ተዋቅረው መስራታቸው በሌሎች አጋር በሚባሉ ክልሎች ላይ አለመፈጠራቸው የኢኮኖሚ እድገት ልዩነት ምንጭ ሊሆኑ አይችሉም ወይ? ይህን እንዴት ነው እርስዎ የሚያዩት? ለምን እንደሚነሳ ነው የማይገባኝ። ሰው ነው የሚያነሳው ወይስ ማለቴ ትምህርት ያለው ምናምን ማለቴ ነው። ሰው መሆን አለበት እና እነዚህ ኢንዶመንት አፈጣጠራቸው ይህም ያነሱ አሁን ሰዎች ካሉ ተአምር ነው። አፈጣጠራቸው ይታወቃል። አራቱ ክልል ላይ እየሰሩ ያለውም ይታወቃል። አዎ፣ አሁን እኛ ገንዘብ ያዝን ቤሌፍ ነን። ገንዘብ ያዝንና ገንዘብ ቬትናም ኢንቨስት እናድርገው፣ ታንዛኒያ ኢንቨስት እናድርገው ብለን ልናስብ አንችልም። ትክክል ነው። ይሄ ገንዘብ ኢትዮጵያ ኢንቨስት እናድርገዋል። ሌሎች የሚያማክሩ አንዱ የውጭ ሀገር የሚያማክሩን ቬትናም የሚልም አንስተውልን ነበር። ይሄ ገንዘብ የውጭ ገንዘብ ነው፣ የቲፒኤልኤፍ ነው። ስለዚህ ለምን አንድ ቀር የሚለኝ እኔ ማለት አብዛኛው ቲፒኤልኤፍ የቲፒኤልኤፍ ነው ገንዘብ 100% ኖት 99 ምናምን መመስረቻ ማለት ነው። ብቻችን ለብቻችን ዩኒቨርሲቲ ከምናደርገው በትግል ጊዜም እየተደጋገፍን ነው የመጣ ነው። ይሄ ለሌሎችም እንስጣቸው ተወሰነ የተወሰነ አይ ቲንክ አንደኛ አማራ ነው፣ ሁለተኛ ኦሮሞ፣ ሶስተኛ ዶ የሰጠን ማለት ነው። አሁን እንደሱ ማድረጋቸው ስህተት ነው። ስንሰጣቸው ደስ ማለት ምንድን ነው ብሎ ሊነሳ ይችላል። ለምን ሁሉ ትግራይ የትግራይ ገንዘብ እያለ ትግራይ ለምን ኢንቨስት አላደረጋቸውም ሊነሳ ይችላል። ይህን የጅል ጥያቄ ነው። እንግዲህ እነሱም አብረን ስለታገል እንስጣቸው ታለ እዚያ ላይ ስህተት አለ ወይ? ዘን ይሄ ገንዘብ ምን ይሆን? ለህዝቡ ነው የሚሰጠው። እሱ ላይ አይደለም ለህዝቡ የሚሰጥበት ችግሩ፣ እሱ ሳይሆን ችግሩ ይሄ ተባለና ለህዝብ ይሁን ተብሎ ህዝቡ ሆናል። ድርጅቱ በምንም አይነት እጅ የለው። የራሱ ምክር ቤት አለው፣ የራሱ ኦፊስ አለው። ሲዮ ዘን ኩባንያዎች ደግሞ በህግ መሰረት ኢትዮጵያ ህግ መሰረት በኮመርሻል ኮድ መሰረት ተመዝግበዋል። እንደዚህ ሆኖ እነዚህ ደግሞ የሚሰሩት በየመንደራቸው ብቻ አይደለም፣ በየክልላቸው ማለት ነው። ጨርቅ የሚመረተው በትግራይ ውጭ አገር ሄዶ ለአገሩ ነው ዶላር የሚያመጣው። ለምን ሀረር ሆኖ ዶላር ያመጣው ሊባል ይችላል። ስሚንቶ የሚመረተውም አብዛኛው ቁጥር ለማስቀመጥ አልችልም፣ መሀል ሀገር ነው የሚሸጠው። ላይምስቶን እዚያ ነው ያለው። ለምን ስሚንቶ እዚያ ተሞርቶ ከሚመጣ ለምን ሶማሊያ አይሆንም የሚል ለእኔ ጅል ጥያቄ ነው። በክልሎች መካከል ፍትሐዊ እድገት እንዲመጣ አይደለም እንዲህ መንግስት እየሰራ ያለው? የመሰረተ ልማት መስፋፋት ፍትሐዊ ይሁን ሲባል ኢንዶመንቶች አራቱ ክልሎች ላይ ብቻ እየሰሩ ከሆነ አንድ ክልል አለም ብቻ እኮ ሊሆን ይችላል። ነገርኩህ እኮ ታንዛኒያም ሊሆን ይችል ነበር። እኛ ታንዛኒያ ኢንቨስት ብናደርገው ማን ይጠይቀናል? ማንም ይጠይቀን የለም። አዎ፣ የፍትሐዊ እድገት ከተባለ በክልሎች መካከል ልዩነት ያመጣል። ቬትናምም ሳጀስት ብሎ ነበር አንዳንድ ኮንሰልታንት። እኛ ሀገራችን ነው የምናመጣው አሉበት። ስለዚህ ጸበል አይደለም ቲፒኤልኤፍ
لمن لصوماليا أتصدقشو بيرف لمن لغامبيلا أتصدقشو بيتين ياهو بيتين ياهو عندي بالات اللي الناس تسند يا واقر ما رجعت تعلمه يسراد المفتاح منهم لا سبب يوم خلا خلا شو جنزة ما كرك ياكو وش أمرت نو جنزة له يا وش جنزة أمرت وش جنزة هذا هذا اللي مستشير مات زين بس تعرفوا ميلا منو الناس هزو كهواتا هزو كهواتا ما نكرك أو مسرات هتي يك إمني لمن تقرأ لك سرا لمن أمرك للتسرع دلهم فتاوي يدغت عندي يكوني ماهبرسب سيبال بليلا بكلس بكللوش ما كان عندي هنا نغير يسرى يغبو ايه من مسغال ايه لا عفار بروتيكولوجي ما نسمع نعم فلاچو لا دوني شو ما لي كلت يكلت كلال يلي ينت من شلون يتايو تمرسو يلي ينت يا مقا امري يالو منو عفار ما نمر درجه تصفابيس ابديبا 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 هون ما نكلكلو حرر بهراوليك ما نكلكلو نغرغن نزي حجار كللوج اكن جن با تاسراوچ ياسفلغاچوال تبلو ليو دغاف بورد تقوقو ما يدرج نو اول كو تشغرو مسله ينت من تياجي هون يكلكلاچوال لوي نو يتي እናንተ እንደሚያስተው ይሄ መንግስት አይደለም ገብቶኛል ከተለከላቸው ባይኖርም እንደ ስጋት ከታያችሁ ልዩ ድጋፍ ቆርን ያላችሁ ሊከታመነ ያስፈልጋል ይያም ነው ወቀማ ምን ከለከላቸው ተለከላቸው ማን ከለከላቸው መልካም እንለፈ እንደው ሌላ አንድ ታሪክ ጥያቄ ላንሳ በቀረችን ጥቂት ደቂቃ ላይ እንደው ብዙ ጊዜም ስለሚባል ነው እርሶ ንግግሮቱን ብዙ ጊዜም ስለመከታተል ነውና አንዴ ውጭ ካለ መጠይቅ ላይ ነው እንግዲህ በኤርትራ ጉዳይ ላይ ቀድሞ ተይዞ የነበረው አቋም በተለይ የቅኝ ግዛት ጥያቄ ነው ኤርትራ ትግል ጥያቄ የሚለውን ጉዳይ እንደገና ቢታይ ቢፈተሽ ጥሩ ነው ምሁራን ቢያዩት